ትዝታ ዘአራዳ ለሕይወቶና ለንብረቶ አስተማማኝ ዋስትና መስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማህበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ ማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል። አሁ የአዲስ አበባ አሁ የአራዳ ሆይ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ የግብሬልጅ ግብርና የሀገር አለኝታ ነው። ያለኝታው ማተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል። ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ በከፍተኛ ዝናብ በውሽንፍርና በእሳት ለሚደርስበት ጉዳት ምርት ከማሳ ከተሰበሰበም በኋላ በዝናብ በበረዶ በመብረቅ ፍንዳታ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል። ኒያላ ኢንሹራንስ አክሲዮን ማህበር ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል። የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም። ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል። የአለኝታው ማተም ኒያላ ኢንሹራንስ አክሲዮን ማህበር በዛሬው ትዝታችን የምናቀርብላችሁ አብዮት አንዳርጌ የተሰኙ አድማጫችን ከአባ ኮራን ሰፈር ከሁለት ሰንበት በፊት በትዝታ ጨዋታችሁ ብሔር ተኮር የፖለቲካ ስርዓቶችና ዲሞክራሲያዊ መረጋጋት ለኢትዮጵያ ያለው አንድምታ በሚል ርዕስ ዶክተር አብዲሳ በተባሉ ምሁር የተጻፈና አቶ አዶናይ ሰይፉ በተባሉ ሌላ ምሁር የተተረጎመ ጽሑፍ አቅርባችሁ አዳምጬ ነበር ብለው ቀርቦ በነበረው ፕሮግራም ላይ የራሳቸውን ሐሳብ ጨምረው የላኩልንን ጽሑፍ ይሆናል። ለአድማጫችን ለአቶ አብዮት አንዳርጌ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ክብር የተያዘ ምስጋና እናቀርባለን። ሰላም የሸገር ትዝታ ጨዋታዎች ብሎ ይጀምራል የአድማጫችን የአቶ አብዮት አንዳርጌ ጽሑፍ። ከሁለት ሰንበት በፊት በትዝታ ጨዋታችሁ ብሔር ተኮር የፖለቲካ ስርዓቶችና ዲሞክራሲያዊ መረጋጋት ለኢትዮጵያ ያለው አንድምታ በሚል ርዕስ ዶክተር አብዲሳ በተባሉ ምሁር የተጻፈና አቶ አዶናይ ሰይፉ በተባሉ ሌላ ምሁር የተተረጎመ ጽሑፍ አቅርባችሁ አዳምጬ ነበር። እውነቱን ለመናገር ይህን የመሰለ ሐሳብ ያዘለ ጽሑፍ ያቀረቡትም የተረጎሙትም እንዲሁም እንድናደምጠው ያደረጋችሁት እናንተም ልትመሰገኑ ይገባል። ጽሑፉ የተሸከመው ሐሳብ ጠንካራና አሁን ላለንበት ውስብስብ ችግር መድኃኒት ሊሆን የሚችል አማራጭ የመሆኑን ያህል በዛው ልክ የቀረበበትም ቋንቋ ጠንከር ያለ ነበር። ቋንቋው ለቀረበው ሐሳብ ተመጣጣኝ ቢሆንም ሁሉም አድማጭ በቋንቋው መጠንከር ሳይታወቅ ሙሉ የጽሑፉን ሐሳብ በግልጽ ተረድቶት ይሆን የሚል ስጋት አደረብኝ። ይህን የመሰለን ሐሳብ ሁሉም በግልጽ እንዲረዳውና እንዲወያይበት ከመጓጓት የተነሳ በመሆኑ ስጋትና ጥርጣሬን ይቅር በሉት። የሆነ ሆኖ በዶክተር አብዲሳ የቀረበውን የብዝሃ ፓርቲ ቅንጅት ፓርቲ አማራጭ ሐሳብ ስለወደድኩት በዘመኑ ቋንቋ ላይክ ስላደረግኩት ነው። የዛን ያህል ሚዛን የሚደፋ ባይሆንም ሐሳቤን ለእናንተ ለመሞንጨር የተነሳሳሁት በሀገራችን እስከ ዛሬ ድረስ ማንኛችን ብሔሮች፣ ማንኛችን ብሔረሰቦች፣ የትኞቻችን ሕዝቦች እንደምንባል በግልጽ ሳንሰያየም በጥቅሉ ሁላችንም
ብሔር ብሔረሰቦችና ሕዝቦች እየተባባልን በየዓመቱ ህዳር 29 ቀን እየተሰበሰብን ስናከብር እነሆ ሰሞኑን 13ኛ ዓመታችን ሆነ። ብሔር ብሔረሰብና ሕዝቦች ብሎ ሕገ መንግሥቱ በጥቅል ከሚጠራን ለምን ሕዝቦች እንዳላለን ወይም ብሔረሰቦች እንዳላለን ወይም ብሔሮች እንዳላለን አይታወቅም። በሕገ መንግሥቱ አንቀጽ 39 በተራ ቁጥር 5 ላይ በዚህ ሕገ መንግሥት ውስጥ ብሔር ብሔረሰብና ሕዝብ ማለት ከዚህ ቀጥሎ የተገለጸውን ባህሪ የሚያሳይ ማኅበረሰብ ነው። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ የሥነ ልቦና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው ይላል። ሁላችንም እንደዚያ ከሆነን ታዲያ ለምን ይሄ ድሪቶ ስም እንዳስፈለገን አይታወቅም። 13 ዓመት ሙሉ በዚህ ጥቅል ስም እኛ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እያልን እየተገናኘን አብረን ብንዘፍንም ግን ግንኙነታችን አንድነታችንን ከማጥበቅ ይልቅ ይበልጥ እያላለውና ልዩነታችንን ይበልጥ እያደመቀው እንደነበረ የገባኝ ቆይቶ ነው። በአገራችን በሃይማኖት ስም የፖለቲካ ድርጅት ወይም ፓርቲ ማቋቋም እንደማይቻል ሁሉ በጎሳ መደራጀትና ፓርቲ መመስረትም መታገድ አለበት ብለው ከሚያምኑት መሃል ነበርኩ። ሃይማኖት ተኮርና ጎሳ ተኮር የፖለቲካ ቅስቀሳዎች ነዳጅ እንደፈሰሰበት ድረቅ ማገዶ በቀላሉና በፍጥነት የሚቀጣጠሉ ናቸው። በዚህ መልክ የተደራጁ የፖለቲካ ተቋሞች መሃል የሚደረግ ውይይት፣ ድርድር በቀላሉ ወደ ደም አፋሳሽ የጠመንጃ ንግግር ለመቀየር ጥቂት ንፋስ ብቻ ነው የሚበቃው። እንዲህና በእንዲህ አይነት መልክ ተደራጅቶ ሕገ መንግሥቱ እንደሚለው አንድ የፖለቲካ ማኅበረሰብ ለመፍጠር ይቻላል? ብሔር ተኮር አደረጃጀት ለጋራ ሀገራዊ እድገት፣ ለጋራ ብልጽግና፣ ለጋራ ጥቅም አያነሳሳም። ልነሳሳ ቢሉ እንኳ ዘር ከልጓም ይስባል ይላሉ። ለዚህም ነበር በብሔር የመደራጀት ጥቅም አልታይህ ይለኝ የነበረው። ከጥቅሙ ጥፋቱ ያመዝናል ብዬ ስለማስብ እንደውም ሳስበው ኢትዮጵያዊነታችን ለዘመናት አብሮ የመኖር አንድነታችን የአንድ አገር ልጅነታችን ይህን ባለፈው ሳምንት ያከበርነውን በዓል ማክበር ከመጀመራችን በፊት የተሻለ ነበር ማለት ሳይቻል ይቀራል። ያለፉት ስርዓቶች ምንም ያህል ዲሞክራሲ ከሚባለው ጽንሰ ሐሳብ ጋር የማይገናኙ አምባገነናዊና ጨቋኝ የነበሩ ቢሆንም ይህን ያህል እርስ በርሳችን እንዲህ ተራርቀን ለመገዳደል እንድንታጠቅ ያደረጉን አይመስለኝም። በእኔ ግምት ባለፉት 30 ዓመታት ኢትዮጵያውያን በአንድ ልብ ለአንድ ዓላማ በጋራ የተነሳንበት ጊዜ ቢኖር የኢትዮ ኤርትራ ጦርነት ጊዜ ብቻ ነው። አንድ ያደርገናል ያቀራርበናል የሚባልለትን የብሔር ብሔረሰቦችና ሕዝቦች በዓል ማክበር ከጀመርን ወዲህ መሬታችንን ልቀቅልን ከሚል ትንንሽ መገፋፋትና መገለል ተጀምሮ በየጊዜው እያደገ መጥቶ ዛሬ በኢትዮጵያ በሀገራቸው የተሰደዱ ዜጎች ቁጥር ከዓለም ቀዳሚውን ስፍራ ሊይዝ ነው። የ2018 አንድ ጥናት እንደሚያመለክተው በሀገራቸው የተፈናቀሉ ዜጎች ቁጥር ወደ 3 ሚሊዮን ይደርሳል። አንዳንድ ሀገራት ከየትም ይምጣ ከየትም ማንም ሰው በግዛታቸው ክልል ውስጥ ከተወለደ የዚያች አገር ዜጋ የመሆን መብት አለው ይላሉ። በእኛ ሀገር ግን ዜጎች ተወልደውበት ወልደውበት ከብደውበት ለዘመናት ከኖሩበት ቄ በጎሳቸው ማንነት ብቻ እነሱ ተብለው ተለይተው ይገለላሉ፣ ይፈናቀላሉ፣ ይጎሳቆላሉ፣ ይገደላሉ። አሁንማ ሁኔታው ጦርነት መሰል እየሆነ መጥቷል። እርስ በርስ የመገፋፋታችን የመዋጋታችን ምክንያትም ሆነ ማባባሻ ሰበቡ ምንም ይሁን ምንም ዛሬም የብሔር ብሔረሰቦችና ሕዝቦች በዓልን ማክበራችንን አላቆምንም። በሀገራችን ብሔር ተኮር የፖለቲካ ተቃውሞች ከመበርከታቸውና የፌዴራል ሥርዓቱ በጎሳ ላይ የተመሠረተ ከመሆኑም በላይ የከፍተኛ ትምህርት ተቋሞቻችን
የእግር ኳስ ቡድኖቻችን፣ የንግድ ባንኮቻችን፣ የሁላ ሁላችን አወቃቀር ሳይቀር ተመሳሳይ አዝማሚያ ይታይባቸዋል። ስደተኞችን ተቀብሎ በማስተናገድ ጥሩ ስም ያላት እንግዳ ተቀባዩ አገራችን ዜጎቿን ማሳረፊያ ቦታ አጥታ ማፈናቀሏ፣ ልጆቿ በገዛ አገራችን እንደ ባዳ መተያየታችን የእርግማን ካልሆነ ሌላ ምን ምክንያት ሊሰጠው ይችላል? በውስጧ የሚነገሩባትን ቋንቋዎች ቁጥር ያህል የሚሆኑት የፖለቲካ ድርጅቶች ከዚህ ችግር ይታደጓታል ተብሎ ይታሰባል? ለዚህ ሁሉ መፍትሄ የሚሆነው ለፖለቲካ ሥልጣን በጎሳ መደራጀት እንዲቀርብ ይደረግና ሁሉም የፖለቲካ ፓርቲዎች ኅብረ ብሔር ቢሆኑ ነው ብያስብ ነበር። እርግጥ ለሰላሳ ዓመታት ያህል ሲዘራና ሲመረት የነበረውን በጎሳ ማንነት ላይ የተመሠረተ ልዩነትና ጥላቻ በአንድ በዓል በአንድ ዘመቻ ብላክቦርድ ላይ እንደ ተጻፈ የጠመኔ ጽሑፍ ማጥፋት አይቻልም። በጎሳ ማንነት የተደራጁትን ተቋማት ጨፍልቆ አዲስ ማንነትን መስጠት አይቻልም። ለዚህ ነው ከሁለት ሳምንት በፊት ያቀረባችኋቸው ዶክተር አብዲሳ ያመላከቱትን አማራጭ የምደግፈው። 70 እና 80 የሚሆኑት የፖለቲካ ፓርቲዎችና ድርጅቶች በራሳቸው መንገድ እየተዋሃዱ ወደ 3 እና 4 እንዲቀነሱ መመከራቸው እንዳለ ሆኖ ዶክተር አብዲሳ እንዳሉት ብሔር ተኮር ሆነው የተመሠረቱት የፖለቲካ ፓርቲዎች እየተዋሃዱ ወደ ብዝሃ ብሔር ቅንጅት ፓርቲነት ቢቀየሩ ይህን እነሱና እኛ በመባባል የሚደረግን ሽኩቻ፣ መቋሰልና መጎሳቆል፣ መጋደልና መፈናቀል አስቀርቶ ወደ ኅብረ ብሔር ፓርቲ የሚያመራ መንገድ የሚያበጅ ይሆናል ብዬ አስባለሁ። በጎሳ በተደራጁ ፓርቲዎች መካከል ዲሞክራሲያዊ የምርጫ ውድድር ቢደረግ እንኳን የግድ የአንዱ ጎሳ ፓርቲ ቡድን ይሸንፋል። ተሸነፈ ማለት ከሥልጣን ውጭ ይሆናል ማለት ይሆናል። ሽንፈቱ የፖለቲካ ፓርቲዎች የምርጫ ውድድር ሽንፈት ሳይሆን የጎሳ ሽንፈት ተደርጎ ይወሰዳል። እንዲህ አይነቱ መንገድ ሂደቱም ውጤቱም የቱንም ያህል ነጻና ግልጽ ይሁን ተቀባይነትን አያገኙም። ባሎኑ የቆየውን የጽንፈኝነት አዝማሚያ የበለጠ ያከረዋል እንጂ። በአገራችን ፖለቲካ ውስጥ ያለው ትልቁ የፖለቲካ ችግር እኔ እንደታየኝ በአንድ ወገን በጎሳ ስም የተደራጁ አክራሪ ብሔረተኞች የሚያቀነቅኑት በታታኝ የሆነ አቋምና በሌላ ወገን አንድ አገር፣ አንድ ሕዝብ፣ አንድ ምንትስ እያሉ የአንድነት አክራሪዎች የሚያራምዱት ሌሎችን የሚጨፈልቅ የሚመስል ግትር አካሄድ ነው። በእነዚህ ሁለት ጽንፈኞች መካከል የመደማመጥና የመነጋገር ቀርቶ ተቻችሎ አብሮ የመጓዝ ትዕግሥት እንኳን የለም። በመሃላቸው ያለው የእሳት ወላፈን ነው። ብሔርና ጎሳ ዋናው የፖለቲካ ማጠንጠኛ ሆኖ በሰፈነበት አገር የፖለቲካ ሥልጣን ለመያዝ የሚደረገውን ፉክክር የእነሱን ጥሉ የእኛን አንጠልጥሉ በመሆኑ ያኛው ፓርቲ አይረባም አይጠቅምም ብሎ መስበክ ያኛው ብሔር ወይም ብሔረሰብ አይጠቅምም እንደማለት ያስቆጥራል። ይህም ውሎ አድሮ ጠብ ይጭራል፣ ደም ሊያፋስስ ይችላል። ባለፉት ዘመናት በእንዲህ አይነት ሁኔታ መቆየታችን ለውጥ መሰል ጮራ ብልጭ ሲል እንኳን ከነበርንበትና ከለመድነው ብሔር ተኮር ትግል ውጪ መፍትሄ መሻት አይታየንም። ባህል አድርገነው የቆየነውን የጎሳ ሽኩቻ በበለጠ አጉልተን እንቀጥልበታለን። ይህም ዞሮ ተመልሶ ሁሉንም ሰባብሮ ወደ ኋላ ከሚያስቀር አረንቋ ውስጥ መውጣት አላስቻለንም። ይህ ለ40 ዓመታት የተቀነቀነና ለ30 ዓመታት የተኮተኮተ የጎሳ ፖለቲካ ለመቀየር ሂደት ያስፈልገዋል። በመሆኑም ዶክተር አብዲሳ ያቀረቡት የብዝሃ ብሔር ቅንጅት ፓርቲ የመመስረት ሐሳብ በጣም ሊተኮርበትና ሊታይ የሚገባው ይመስለኛል። የብዝሃ ብሔር ቅንጅት ፓርቲ ሐሳብ በአንድ አገር ውስጥ የበላይነት ያላቸው ብሔሮች ተዋህደው አንድ ፓርቲ ሲመሠርቱ እስከ ዛሬ በሁለቱ ብሔሮች ወይም ብሔረሰቦች መካከል የነበረውን ቅራኔ ይፈታል፣ በመካከላቸው ያለውን ጥርጣሬ ያስወግዳል። ከዚህ በኋላም ፓርቲው
ያንተ ብሔር ተወካይ መሆኑ ያበቃል። ለአንድ ጎሳ ወይም ብሔር ብቻ የማሰብን የመቆርቆርን ሌላውን በጉሪጥ የማየትን አካሄድ አስተካክሎ ቢያንስ ለተዋህዱት ሁለት ብሔሮች የመቆምና ሁለቱን ብሔሮች ስለሚያስተሳስራቸው ጉዳዮችና ሁለቱን ብሔሮች ስለሚበጃቸው የፖለቲካ አካሄድ ወደ ማሰብ ማቀድና መተግበር ይገባል። እጩዎቹንም ከክልል አልፎ በአገር አቀፍ ደረጃ ማቅረብ ይችላል። የህብረ ብሔር ቅንጅት ፓርቲው ሲቋቋም ከሚዋሃዱት ብሔር ተኮር ፓርቲዎች መካከል የተመረጡ ልሂቃን ስለሚመሩት ውህዱ ፓርቲ ቀስ በቀስ ከፋፋይ የሆነውን የጎሳ ወይም ብሔር ተኮር አካሄድ የማሸነፊያና ወደ ህብረ ብሔር ፓርቲ የመሸጋገሪያ መድረክ ይሆናል። ዛሬ በአገራችን ያሉት ፓርቲዎች ብዙዎቹ የብሔር ተኮር ፓርቲዎች አልፎ አልፎም የብዝሃ ብሔር ፓርቲዎች ጥምረት የሆኑ ፓርቲዎች እንጂ የብዝሃ ብሔር ቅንጅት ፓርቲዎች አይደሉም። እስከ ዛሬ የጎዳንን ያቆሰለንን የጎሳ ፖለቲካ ለመሸርሸር ከናካቴውም ለማስወገድ የብሔር ፓርቲዎቻችን እየተዋሃዱ የብዝሃ ብሔር ቅንጅት ፓርቲዎች እንዲሆኑ መስራት ይገባል። ይህም ቀስ በቀስ ወደ ኅብረ ብሔር ፓርቲ መጓዝ ያስችላል ብዬ አስባለሁ። ምሁራን በዚህ ጉዳይ ላይ በዝርዝር ቢነጋገሩበት ደስ ይለኛል። በድጋሚ ዶክተር አብዲሳንና ጽሑፉን ተርጉሞ ያቀረቡትን ሰው አመስግኑልኝ። አብዮት አንዳርጌ ነኝ ከአባ ኮራን። ግብርና የሀገር አለኝታ ነው። ያለኝታው ማተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል። ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው፣ በድርቅ በከፍተኛ ዝናብ በውሽንፍርና በእሳት ለሚደርስበት ጉዳት ምርት ከማሳ ከተሰበሰበን በኋላ በዝናብ በበረዶ በመብረቅ ፍንዳታ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል። ኒያላ ኢንሹራንስ አክሲዮን ማህበር ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል። የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም። ኒያላ ኢንሹራንስ በፋና ወጊነት የሰብል መድን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል። የአለኝታው ማተም ኒያላ ኢንሹራንስ አክሲዮን ማህበር ነው።